ዳሉ እንዴት አደርክ? ጤና ይስጥልኝ እንደምን አደራችሁ? ሁሉ ሰላም ነው? መልካም። የእናንተ መነጋገር የነበሩ ጉዳዮች በዓለም አቀፍ መገናኛ ብዙሃን ማህበራዊ ሚዲያ አካባቢም ሰዎች ይነጋገሩባቸው የነበሩ ጉዳዮች ናቸው። በተለይ ዓለም ዋንጫውማ ከ2010 ጀምሮ በሙሉ ስለ ዝግጅት ምራፉ ብዙ መገናኛ ብዙ ስለ ነበርና አንዱ በሀገር ውስጥ ባለፉት 2010 ዓመታት ኢትዮጵያን በመላው ዓለም በአፍሪካ ደረጃ የሚያስጠሩ አትሌቶች የውድድር ድል ያገኙበት ብዙ ኢትዮጵያውያን ከአዲስ አበባ ብቻ ሳይሆን ከአዲስ አበባ ዙሪያ የነበሩ ሰዎችም ሲሳተፉት የነበረው ታላቁ ሩጫ በኢትዮጵያ 2015 22ኛው ማለት ነው የተካሄደበት ነው። በዚህ ውድድር ከተሳትፎ አንጻር ካየኸው በጾታ ስብጥር ከአዛውንቶች ሴቶች ነፍሰ ጡር በደንብ ባልና ሚስት ከነልጆቻቸው ጋር ሆነው ሲሳተፉበት የነበረው ውድድር ነው። እንግዲህ እኔ ላለፉት 4-5 አመታት ወይ በስራ ወይ ለመሳተፍ እዛ ተገኝቼ እኔም ትላንትን ታዝቤያለሁ። ይሄ ውድድር አንደኛ ከተሳትፎ አንጻር ቀደም ሜሪሻ እንዳለችው ከ40ሺ በላይ ነው። ከዚህ ቀደም 10ሺ 15ሺ 20ሺ ያል የተሳትፎ ቁጥሩም በጣም ከፍ ይላል ያደገ የመጣ ኢትዮጵያን በአፍሪካ ባለም ደረጃ አንዱ የኢትዮጵያን ገጽታ ያስተዋወቀ ያለና ኢትዮጵያ ከዚህ ቀደም ታስተዋውሳለችው የአፍሪካ ወጣቶች አትሌቲክስ ሻምፒዮና አዲስ አበባ ስቴዲየም ተካሂዷል። አሁን አቀፍ አትሌቲክስ ውድድሮችን በአትሌቲክስ ትልቁ ፖቴንሻልም ስላለ ፍላጎትም ስላለ የአትሌቶች ሀገርም ስለሆነች እነዚህ መሰውድዶች ማስተናገድ እንደምችል አንዱ ማሳያ ነው። ሁለተኛው በዚህ ውድድር ኢትዮጵያ ያስጠሩ እነ ታምር አቶላን ጨምሮ በርካታ የኢትዮጵያ ጀግና አትሌቶች በዚህ ውድድር ያለፉ ናቸው። የውድድር ድል ያላገኙ አትሌቶች በተራውን ትላንትና 10ሺ ያሸነፈው ልጅ ሲናገር ነበር። ከዚህ ቀደም በቃ ታላቁ ሩጫ በኢትዮጵያ ላመሰግን ወዳለሁ ምክንያቱም 10ሺ 5ሺ ብዙ ጊዜ በአውሮፓም በአለምም የአፍሪካውያን ውድድር ነው ይባላል የሎንግ ዲስታንስ ርቀቶችና ብዙ ሰዎች ድል አተን ነበር እንቸገር ነበር ብለዋልና ከተሳትፎ አንጻር ያያያችሁት ነው። ያው እንግዲህ የተለያዩ የህብረተሰብ ክፍሎች ሲሳተፉ በሩጫው ሂደት የነበራቸው ስሜት አሁን ይሄ ቶኪዮ ኦሎምፒክ አበበ ቢቂላን ለማስተዋወስ ነው። አብዮት አደባባይ መስቀል አደባባይ በነበረው ሂደት በተለያየ መልኩ ነበር ሰዎች ሲዛኑ ነበረው። የውጭ ዜጎች ሆነው የኢትዮጵያን ሰንደቅ ዓላማ ፊታቸው ላይ ተቀብተው ታያለ፣ ሰዎች ሲዝናኑ ታያለ፣ ሲደሰቱ ታያለ፣ መረጃ ሲለዋወጡ ታያለ። ከመጀመሪያ እስከ ፍጻሜ ድረስ ከናትናኤል ጸጋይ ጋር ከሳይበር ሚዲያ አባላት እዛ ነበር። አዎ ተሳታፊ ነበር፣ በፎቶም ሳይ ነበርና አላሉ። ምናልባት ስሜቴንም እንድታጋራል ሜሮንም ቀደም ስትል ነበር። አንዳንዶቹ ካለ ጫማ ሲሮጡ የነበሩ ፎቶዎችን አስተውለናል። አንዳንዶቹ ደግሞ እስከዛሬ በነበረው በታላቁ ሩጫ ያገኙትን ሜዳሊያ ማጥልቀው ሁሉንም ማለት ነው ሲንከሳቀሱ አይተናል። በጣም ስሜቱ ደስ ይል ነበርና በቪዲዮም በፎቶም ስናያቸው ስሜቱ ምን ይመስል ነበር? እኔ አንድ ሰው በቀን ውስጥ ለ30 ደቂቃ የአካል ብቃት እንቅስቃሴ መስራት አለበት፣ በተለይ ስፖርቱን የኑሮ ዘይቤያችን አካል እናድርገው በሚል ነው ታላቁ ሩጫ የጀመረውና ስፖርት መስራት ምን ያክል ደስተኛ እንደሚያደርግ ምን ያክል በስራም ደስተኛ በኑሮም ደስተኛ በማህበራዊ ግንኙነትም ደስተኛ እንደሚያደርግ በስራም ውጤታማ እንደሚያደርግ በደንብ ትገነዘባለ። ስፖርት እዛ ላይ እኔ አብዛኛው እንደውም ስራ ስንሰራ ነው የነበረው። እንደሌሎቹ የተወሰነ ነው ጆግ ወይም ወክ ያደረግነው እንቅስቃሴ ያደረግነው አልሮጥንም። ግን የሚሮጡ አሉ፣ ሚዝናኑ አሉ፣ ሶምሶማ የምትለው አይነት ሩጫ የሚያደርጉ አሉ። ህዝቡ ግን በቃ አንዱ የደስታው የመሰባሰቢያው አንድነትን የሚያጠናክርበት ነውና ትልቅ የደስታ ምንጭ ነው ብዬ ነው የምገልጸው ታላቁ ሩጫ በኢትዮጵያና እኔ ውድድሩም ትምህርት ለሁሉም የሚለውም እንደምታውቁት ኢትዮጵያም ከኢትዮጵያ ውጭም ብዙ ህፃናት የትምህርት እድል ያላገኙ ሊያገኙ የሚገባቸው እናያለን። ለነሱ ትምህርት ልንሰጣቸው ይገባል። እንደምታስታውሱት መስከረም አካባቢ የተለያዩ የህብረተሰብ ክፍሎች ባለሀብቶች፣ መንግስትም ትምህርት ቤት ምገባ እያልን አንዳንዴ ቦርሳም ደብተርም እስክሪፕቶም የመግዛት ነገር ችግር ላለባቸው ህፃናት የመደገፍ ነገር ነው። ይሄ ትላልቅ ዓላማዎችን ይዞ በየአመቱ እየሰራ ያለ ድርጅት ነው። ይሄም በብዙ ሰዎች የሚወደድለት ብዙ ሰዎችም በናፍቆት የሚጠብቁት ኢትዮጵያንም እያስተዋወቀ ያለ ትልቅ ውድድር ነው። ከዚህ ጋር በተያያዘ እስቲ ከመጀመሪያ ጀምሮ እስከ ፍጻሜው ድረስ አንዳንድ መዝናኛ በየቦታ ላይ የነበሩ ክስተቶች ነበሩና እስቱን ዳይሬክተራችን አማኑኤል ሁለተኛው ቪዲዮ ተከታትለን እንመለስ ምን ይመስል እንደነበረ።
እንግዲህ ለአፍታ ያክል ለአብነት ያክል እቺን አመጣን እንጂ ብዙ ሰዎች የነበራቸው ተዝናኑት በጣም ደስ የሚል ነበር ሚዝናኑ ሰዎችን ማያት ራሱ የሚያዝናና ስሜት ይፈጥር ነበርና ከብዙ በጥቂቱ ይሄን ለማለት ነው ታላቁ ሩጫ በኢትዮጵያ ወነትም ኢትዮጵያን በአለም በአፍሪካ እንደው በአፍሪካ ትልቁ የጎዳና ውድድር ነው የሚባለው ኃይሌ ገብረስላሴ በ1994 ዓመተ ምህረት እንግሊዝ በሄደበት እንግሊዛውያን ሲያደርጉት የነበረውን ተሞክሮ ይዞ መጥቶ ነው በኢትዮጵያ ውስጥ አሁን ካርባሽና በሰዎች በላይ ሚዝናኑበት ኢትዮጵያንም በደንብ የሚያስተዋውቅ ውድድር መሆን የቻለው ለማለት ነው ሌላውና በአለም አቀፍ መገናኛ ብዙሃንም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ስርጭት የሚያገኘ ነበረው 22ኛው የኳታር ያለም ዋንጫ ነው ቀደም እናንተም ለማንሳት መወክራችኋል ይህ ያለም ዋንጫ በ2010 ኳታር አስተናጋጅነቱን በይፋት ስትረገብ ጀምሮ የነቀፌታ የውግዘት ናዳ ስታስተናግድ ነበር ማለት ይችላል ትንሽ ሀገር ነች ማዘጋጀት አችልም ሲባል ነበርና ባለፉት 12 አመታት ኳታር የዓለምን ዋንጫ በብቃት ለማስተናገድ 7 ደረጃቸው የተጠበቁ አዳዲስ ስቴዲየሞች ገንብታለች የተሰራን ዘመናዊ ስቴዲየም ወደ 80 ሺህ መቀመጫ እንዲሆን አድርጋለች አጠቃላይ ይሄን ውድድር ለማስተናገድም ከ100 በላይ ደረጃቸው የተጠበቁ ሆቴሎች በኤሌክትሪክ ሳይሆን በሶላር የሚሰሩ ይባቡር እንደውም አሽከርካሪ የላቸው ነው የሚባለው ባቡር ከ8ቱም ስቴዲየም የተገናኙ ባቡር መስራት ለማቶች ያለ አሽከርካሪ መንቀሳቀስ ሆናቸውና ይሄንንም በትላንትናውት በኢፋ አዘጋጅዋ ኳታር ከኢኳዶር ጋር ትራንስፖርትም ክፍያ የለውም በተለይ ክፍያ ለከፈሉ ሰዎች ስቴዲየም ለመግባት ትኬት ላላቸው ሰዎች ክፍያ የለውምና ወደ 10 ቢሊዮን ብር አውጥታለች ወደ 17 ቢሊዮን ዶላር ወደ 10 ቢሊዮን ዶላር ነው ያወጣችው 17 ቢሊዮን ዶላር ታገኛለች ተብሎ ነው የሚታሰበው በተለይ ደግሞ የቱሪዝም ፍሰቷ ከዚህ በኋላ ቀጣይነት እንዲኖረው ኳታርን የሚጎበኙ ሰዎች ከዚህ በኋላ በጣም በከፍተኛ ሁኔታ ቱሪዝሙ ይነቃቃል ተብሎ ነው የሚታሰበው ነው ያው እንግዲህ እንደምናውቀው ውድድሩ ሊጀምር 2 ቀን ሲቀረው ነው አልኮል መጠጥ አይቻልም ያለችው እንጂ ውድድሩን እንድታዘጋጅ ከተሰጣት ጊዜ ጀምሮ ምንም አይነት እገዳ ሳታደርግ ስትሰራ ነበር ጥሩ ነው በጣም በተለይ የዓለም ዋንጫ ስሙም የዓለም ዋንጫ ነው አሁን እግር ኳስ በአለም ደረጃ 5 ቢሊዮን ሰዎች እግር ኳስን ያፈቅራሉ ይባላል ካሉ የስፖርት አይነቶች በጣም ተወዳጅ የስፖርት አይነት እግር ኳስ ነው ከዛም ውስጥ ደግሞ ከአውሮፓ ሊግ ቻምፒየንስ ሊግ ብለን ከመንጠራቸው የዓለም ዋንጫ የሚባለው ደግሞ ሁሉም አህጉራትን ይወከሉ 32 ሀገራት ስለሚሳተፉበት ደግሞ ወደ ዓለም አቀፋዊነቱ በጣም ከፍላልና ይሄ ውድድር ከጀምሮ ጀምሮ እስከ ፍጻሜው እስከ 5 ቢሊዮን ሰዎች ይከታተሉታል ተብሎ ይጠበቃል ቅድም ዳናሳሽም FIFA ደግሞ ወደ 7.5 ቢሊዮን የአሜሪካ ዶላር ነው ገቢ እንደሚያገኝ የሚጠበቀው ከ2018ቱ የሩሲያ የዓለም ዋንጫ ደግሞ በ1 ቢሊዮን የአሜሪካ ዶላር ብልጫ አለው ተብሏል አጥቃላይ መከፈቻው እንደምትመለከቱት ወይም እንዳያችሁት በጣም ማራኪ ነበር ከዚህ ቀደም ምናቃቸው በተለይ በትወናው በሙዚቃው ማለም በነገር ላይ የዚህ 2022 የኳታር ያለው ዋንጫ 2020 የሚባል ነው ካም ቱጌዘር ለነሰባሰብ አንድ ነን ቢያንስ አፈጣጣራችን ሁላችንም ካንድ ህዋን የዮሐን ልጆች ነን የሚል አይነት መንፈስ ያለው እንደምታቆስ የአሜሪካው አክተር ሞርጋን ፍሪማን ፍሪማንና ኳታራዊ ከወገበታች ያካል ጉዳት ያለበት ልጅ ነው ይሄ ልጅ በዩቲዩብ ብዙ ሰዎች ያቆታል አሁን ትላንትና ማህበራዊ ሚዲያ አካባቢ በጣም ብዙ መነጋገር ነበርና በዩቲዩብ በተፈጠሩ እንደዚህ ጉዳት ያለባቸው የህብረተሰብ ክፍሎችም ምናክል አባቴ እናቴ ዋጋ ከፍለው ጽንስ ውስጥ ያለ ነበር የጤና ችግር እንዳለበት ታውቆ የነበረውና ዋጋ ከፍለው አሁን በአለም ደረጃ የ22ኛው የዓለም ዋንጫ እንግዲህ መክፈቻ ላይ በአለም በትወናው ከመናውቀው አንድ ላይ ሆነው ስለ አንድነት ስለ ሰባዊነት ስለ ፍቅር ስለ መሰብሰብ ስለ መማማር ያወሩበት ነው መክፈቻው በጣም ደማቅ ነበር አጥቃላይ ይሄን በተመለከተም አንዳንድ ትችቶችም አሁንም ያኔ ኳታር ማዘጋጀት የለባትም አይገባትም ሲሉ የነበሩ አንዳንድ መገናኛ ብዙሃን መክፈቻውን ሁላ አሁን በእንግሊዝኛ ITV የሚባሉ መገናኛ ብዙሃን የመክፈቻውን ፕሮግራም ጨዋታው ከመጀመሩ በፊት የነበረው መክፈቻ ፕሮግራም ለአድማጮቻቸው አላደረሱም በሚል ነው ሁላ አሁን የተገለጸ ያለው አንዳንዴ የዓለም ዋንጫን ወደ ፖለቲካ አይነት የማዘንበል ሁኔታ አለ የምራባውያን ሲታችም ስለነበር ቀደም ባሉት ጊዜያት ከዚያ በኋላ ደግሞ ተናንት እንግዲህ በደማቅ ሁኔታ ሲፈጸም ጭምር ይሄንን አለማድረግ እንግዲህ ትንሽ ትዝብትንም የሚፈጠር ይመስላልና እንዳልከው አንተ እንግዲህ የሞርጋን ፍሪማን እንዲሁም ደግሞ የጋኔም አልሙፍታህ ንግግር ቅድም ስትለው እንደነበረ እኛ አንድ ነን ስለዚህ እግር ኳስ ደግሞ የሚሰበስብ ነው አይደል እንግዲህ በተለይ ሁሉንም ማለም ጥቁር ነጭ በብሔር ምንም ሳይለይ ስለዚህ እሱን ንግግር የተደረገበት ነበርና ያው በጣም ተስረቅራቂ ድምጽ ነው ያለው ሞርጋን ፍሪማን እንደምናውቀው 85 አመት ነውና ከዚህ ከ20 አመቱ ከግማሽ አካሉ ከሌሉ ያካል ጉዳተኛ ጋር ደግሞ አብረው የተወኑት ወና ንግግራቸው ጭምር አነቃቂ ስለነበረ ብዙዎችን የማረከ ነበር በተለይ ይሄ የዚህ ያለው ዋንጫ
ቻላይ የነበሩ የደቡብ ኮሪያው ዘፋኝ የኳታርም ዘፋኞች ያቀርቡት እስቲ አጥር ያለ አንድ ደቂቃ መጥቆያለች ዳይሬክተራችን አማኑኤል ተከታዩን ተንቀሳቃሽ ምስል ጋብዘንና በዚሁ እንጨርሳለን We are the dreamers we make it happen cuz we believe it look who we are We are the dreamers we make it happen cuz we can see it Here's to the ones that keep the passion Respect, oh yeah Here's to the ones that can't imagine Respect, oh yeah Let's go! ቻው ግዜ ነበርው የተጫወቱ ጨዋታ ነው ሙዚቃ ነው እንግዲህ ላሉ እንደምናቀው የዓለም ዋንጫ ሲካሄድ የማይረሳም የሙዚቃ ትዝታ ጥለውብን የሚያልፋሉና ይሄ ደግሞ በተለይ ደግሞ ለዓለም ለሀገር ያለው አቃንድ እንሆን አብረን እንሆን ህብረት እንሆን የሚል ትልቅ መልእክት ያለው ከማዝናናቱም ከመከፈቻ ትርኢቱ ከትርኢቱም ባለፈ የሆነ ትልቅ መልእክት እንደውም ሰምተሽ ከሆነ የዘፈኑ ስምም ድሪመር ነው ትላልቅ ነገሮችን ማለም ይቻላል ማለምም ያነዛውን ለማድረግ መትጋት ይቻላልና we are dreamer ነው የሚለው ያን ደግሞ ማስተካከል እንችላለን ነው የሚለው እንግዲህ ይሄ ዓለም ዋንጫ መከፈቻ ላይ የቀረበው ዘፈን እስከ ትላንት በ7 ሰዓት ውስጥ 2.7 ሚሊዮን ሰዎች ላይ ተከታተሉት በጣም ብዙዎቹ እንግዲህ ያለም ዋንጫውን ኢቢሲ በቀጥታ ሲያስተላልፍ ነበር በሬዲዮም በቴሌቪዥንም በሳይበር ሚዲያም የተለያዩ ሰዎች የተለያየ ሐሳቦችን ሲገልጹ ነበር ነው ኢትዮጵያ ያላት ተሳትፎ ምንድነው በሚል ሲያነሱ ነበርና እዛ ኳታር አካባቢ ስቴዲየም ውስጥ ስቴዲየም ግንባታም በተለያዩ ስራዎች ላይ የሚሳተፉ ኢትዮጵያውያን እኛም አለን ብለው ኢትዮጵያን ሰንደቅ ዓላማ ኢትዮጵያን ልብስ ኢትዮጵያ ስም ያለበትን ነገር ሼር ሲያደርጉ ሲያጋሩ ማይተናልና እንግዲህ ኢትዮጵያ የኳታሩ ያለው ዋንጫ ባትሳተፉም በዳኝነቱም የለንም በተሳትፎ ረገድም ያው ካለው ዋንጫ ምንም ታሪክ የለንም ሩብ አፍሪካው እንጂ እንግዲህ ይሄን ውድድር የኢትዮጵያ ብሮድካስቲንግ ኮርፖሬሽን በታሪኩ በሳይበር ሚዲያ ለመጀመሪያ ጊዜ ነው በኢትዮጵያ ቴሌቪዥን በመዝናኛው ቻናል እንዲሁም በኤፍኤም 97.1 በኢቢሲ ሬዲዮ በቀጥታ ያስተላለፈ ለአድማጭ ተመልካቾቹም ፍጻሜውን እስከሚደርስ ድረስ እንዲከታተሉ በትላንትና ሁለት የስራ አስፈጻሚ አመራር አካላት ከሀገር አካላት ጋር መግለጫ ሰጥተውበታል እንግዲህ እኛም እንደዚህ ያለ ዋንጫ በተመለከቱ መረጃዎችን ማጋራታችን እንቀጥላለን ለዛሬ ሁሉ መረጃዎችን እናዘናቸው አመሰግናለሁ ሰለሞን አሜሪሻ እናመሰግናለን